የክርስቶስ ቤተሰቦች እመቤታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁም እንደምን ዋላችሁ? አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። አንድ ላይ እንዘምራለን።
Let's go.
Ah, eh, eh, eh.
ድምጻችሁ በፍጹም አይሰማ። በስማ ወወል ወመንፈስ ቅዱስ አሃዱ አምላክ አሜን። ቅድም ጎናችን ነበር፣ አሁን ሸሽቶ በሩ ላይ ነው ያለው። ጭራሽ ወጥቶ እንዲሄድ ከዚህ ግቢ ድምጻችሁን ከፍ አድርጋችሁ በስማ ወወል ወመንፈስ ቅዱስ አሜን። የተከበራችሁ የዚህ ታላቅ ደብር የዚህ ገናና ደብር ርዕሰ አድባራት ፍቼ ገነተ ጊዮርጊስ አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት እንዲሁም የሰንበት ተማሪዎች እስከ መስቀል ድረስ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የገናናውና የኃያሉ የልዑል እግዚአብሔር ስም በሁላችን አንደበት ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ይህችን ዕለት ያዋት የሚመኙ ስንት ሰዎች ነበሩ? ይህችን ዕለት ባየናት የሚሉ ስንቶች ነበሩ? ለዚች ዕለት አድርሰን የሚሉ ስንቶች ነበሩ? ነገር ግን ሳያዋት ደግሞ ይህችን ቀን ያለፉ ብዙ ሰዎች አሉ። እግዚአብሔር እንደ ኃጢአታችን እንደ በደላችን ሳይሆን እንደ ቸርነቱ ጠብቆን በምሕረቱ እስከዚች ዕለት አድርሶን ይህችን ዕለት እንድናይ ያበቃን አምላክ ለስሙ ክብር ምስጋና ይሁን። ወይሎ መልአክሁ አርየኒ መልእክተ። የከበረው መልአክ ደብዳቤህን አሳየኝ አለው ይላል የዛሬ ትምህርታችን ርዕስ። በእግዚአብሔር የሚታመን ሰው እግዚአብሔርን መመኪያ የሚያደርግ ሰው ሁል ጊዜ ቢወድቅም ይነሳል። ምን ይላል መጽሐፍ ላይ? ወነበረ አዱ ብእሲ ይላል፣ ወሃሉ አዱ ብእሲ ይላል። አንድ ሰው ነበረ ነው የሚል። ምን አይነት ሰው? ምን የሚሰራ ሰው? ምን የሚያደርግ ሰው? ሰውማ ብዙ ነው፣ ሞልቷል። ሰው ይታጣ። ዛሬ እኮ የታጣው ሰውየው ምን አይነት ሰው ነው የሚለውን ነገር ነው። እኛውን መፈተሽ አለብን። ሰው ሞልቷል። እንደ ሰው የረከሰ ምን አለ? መንገድ ላይ ብትሄዱ መጋፋት ነው። ትምህርት ቤት ብትሄዱ መጋፋት ነው። ገበያ ብትገቡ መጋፋት ነው። ሰው የሌለበት አለ እንዴ? ውሃሉ አዱ ብእሲ አንድ ሰው ነበረ። ያ ሁሉ ህዝብ መርጦ አንድ ሰው ነበር አለ እኮ። እንዴ ፋላ ፋደር ለምንድያ ያለ ነው? እንዴት ከዚያ ሁሉ መርጦ አንድ ሰው ብቻ አለ ይለናል? አትሉም እንዴ? የሚገርም እኮ ነው ወገኖቼ። ከዚያ ሁሉ ፋላ ሰው አንድ ሰው ነበር አለ። እኛ ለካ ምንም ሰው አልነበርንም ማለት ነው? ወይስ ሰው የሚያሰኝ ስራ የለንም ማለት ነው? ወይስ ስለ ሰውነት የሚያበቃ ነገር አላደረግንም ማለት ነው? እንዴ
መጠየቅ እኮ ይገባናል አይምሯችን። ለምንድን ነው መርጦ አንድ ሰው ብቻ? አንድ ሰው ነበረ ለምን አለ ለምን አለ? ያን ሰው ደግ ነበረ፣ መልካም ሰው ነበረ። ያ እግዚአብሔር እኮ ስለ ሰዎች እንኳን ይመሰክርላቸዋል፣ ደግነታቸው፣ መልካምነታቸው። ዘካርያስ የሚባል አንድ ደግ ሰው ነበረ፣ እከሌ የሚባል አንድ ደግ ሰው ነበረ እያለ እንደመሰከረላቸው። ወገኖች ደግ ብትሆኑ እግዚአብሔር እኮ ይመሰክርላቸዋል። ዛሬ ካበሉን ብቻ ነው ደግ የምንለው፣ ከከለከሉን ሁሉም ክፉ ነው። ምናምን ካደረጉልን ያ ሰው ደግ ነው፣ ምንም ካልተደረገልን ያ ሰው ክፉ ነው። እንደዛ አይደለም። የእግዚአብሔር ሚዛን ይሄ ምንኛ ሚዛን ነው! ሰውኛ ሚዛን ነው። ሰውኛ ሚዛንና የእግዚአብሔር ሚዛን አንድ አይነት አይደለም። ስለዚህ እግዚአብሔር በመዘነው ሚዛን አንድ ደግ ሰው ነበረ አለ። ያም ሰው የቅዱስ ሚካኤልን ዝክር የሚዘክር እግዚአብሔር የገባለትን ቃል ኪዳን አውቆ ዘጸዋ ስመከ ወዘደብረ ተዝካረከ እምህለከ ያለው ቃል ኪዳን የሰማ ያደመጠ ያልሰማ ጌታ አምጥቶ ይሰራል። የሰማ እኮ ነው ሁሉን ነገር የሚያደርገው። ያልሰማ ሰው ምኑን አውቆ ያደርጋል? ዝክርን የዘከረውን መታሰቢያህን ያደረገውን እምርልሃለሁ የሚለውን ቃል ኪዳን ተስፋ አድርጎ ያችን ስንቅ አድርጎ ሁሉ ጊዜ በየወሩ እየዘከረ የቅዱስ ሚካኤልን በዓል ያከብር ነበረ። ድሆችን ያበላ ነበረ፣ ለተቸገሩ ይመጸውት ነበረ፣ ካህናትን ይመግብ ነበረ። እናንተ እኮ አንዳንድ ጊዜ እኮ የሚገርመኝ ነገር አለ። ብጭቅጭቅ ያለ ልብስ የለበሰ ድሃ ብቻ ነው ለእናንተ ምጽዋት የሚያስፈልገው የሚመስላቸው። ነጭ ልብስ ለብሶ መለመን አፍሮ ውስጡ ተቸግሮ በረሃብ ቆስሎ የተቸገረ ስንት አለ። በነጭ ልብስ የተሸፈነ ረሃብ፣ በነጭ ልብስ የተሸፈነ ድህነት። ልብሱን አጥቦ ስለወጣ ብቻ ሀብታም አስመስላችሁ የምትዘሙት፣ ያለ መስሏችሁ የምታልፉት፣ የበላ መስሏችሁ ችላ ምትሉ ስንት ሰው አለ። ያማ ለይቶለታል፣ ማንም ይሰጠዋል። ማዘን ወገኖች ለዚህኛው ነው፣ ነጭ ልብስ ለብሶ ለተቸገረው፣ መልካም ልብስ ለብሶ ባዶ ለሆነ ነው ማዘን። አንድም ሰው ለዛ ሰው ሲሰጥ አላየንም። ይህ ደግ ሰው ግን በየቤቱ እየዞረ ለእንደዚህ አይነቶቹ ሰዎች ይሰጥ ነበር። ኢያሱ ርስት እንዲያካፍል ለእስራኤል ነገዶች በተሰጠው ሰዓት ርስትን እያደለ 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 ለነ ይሁዳ፣ ለነ ስምዖን፣ ለሌሎችም እየሰጠ እየሰጠ ሄደና በመጨረሻ ለሌዊ ላይ ሲደርስ ርስት ሳይሰጠው አለፈ። እንግዲህ ሌዊ መጣና ኢያሱ ጋር ምን አለ? እኔ እኮ ርስት አልሰጠኝ፣ ላስራት ወንድሞቼ ርስት ሰጠ፣ እኔ እኮ ትተኸኛል አለ። አይ ምን ላድርግ፣ እግዚአብሔር እኮ ስጠው አላለኝም አለ። እኔ ሌዊ እግዚአብሔርን ማገለግል በቤቱ በክህነት አገልግሎት የምደክም እኔ እኮ ካህን ነኝ፣ እንዴት እኔ ርስት እከለከላለሁ አለ። እግዚአብሔር እኮ ስጥ ስላላለኝ ነው አለ። ጠይቅልን እግዚአብሔርን አለ። እውነት እኮ ነው። የቤቱን አገልጋይ እግዚአብሔር ይተዋል። እሺ እጠይቅልሃል ነው አለ። ተነሳና እግዚአብሔር ሌዊ እኮ አስጨነቀኝ አለ። ምን ብሎ? ርስት አልተሰጠኝም፣ ርስት ስጠኝ ብሎ አስጨነቀኝ አለ። ለሌዊ ርስት እንዳሰጠው አለ። ታዲያ ምን ትበለው አለ። ሌዊ ርስቱ ህዝቡ ነው አለ። የሌዊ ርስት ህዝቡ ነው። ስለዚህ ሌዊ ምን ያገለግላል? የምን ርስት መሬት ይቆፍራል? ህዝቡ ርስቱ ነው። ሲያጥልትን ይበላል እኮ ነው ያለ። እናንተ እኮ የካህናት ርስት ናችሁ፣ እናንተ የካህናት ርስት ናችሁ። ደረቅ ርስት እንዳትሆኑ፣ አሸዋ ርስት እንዳትሆኑ፣ ማይታረስ
እንደዛ ከሆናችሁ በረከታችሁ በሙሉ ምን ሆነ ማለት ነው? ከንቱ ሆነ ማለት ነው። መልካም ያማረ የለመለመ እርሻ ሁላ መሬት ሞላለባችሁ ለካህናት። ለምን? እግዚአብሔር ርስት ናችሁ ብሎ ሰጥቷልና። መልካም ርስት ደግሞ ሁልጊዜ ባለቤቱን ያጠግባል፣ ባለቤቱን ያስደስታል፣ ሁልጊዜ ደስ ብሎት እንዲያገለግል ያደርጋል። ይህንን ማወቅ አለብን። እና የቅዱስ ሚካኤልን የሚዘክር ሰውዬ ኖሮ ሞት ይቀራል እንደ ወገኖች? ኖሮ እኮ ሞት አይቀርም። ከመሞት በፊት ግን ምን ልስራ ብሎ ማሰብ ነው። መልካም ልስራ ብሎ ማሰብ ነው። መልካም የሰራ ሰው ጭን የሌለበት ሰው ቢሞትም አይደንቀው፣ አይከፋው። ስለዚህ የሞት ሰዓት በደረሰ ሰዓት ማቀላፋት አይቀርምና ለባለቤቱ ምን አላት? አደራፌ የቅዱስ ሚካኤልን ዝክርት መዘከር እንዳትተይ፣ በተለይ ደግሞ ህዳርና ሰኔ አሳምረሽ ደግፊ፣ ለድሃ ምጽዋት አብዪ፣ ለካህናት መግቢ ብሎ አስረዳል። ዛሬ ግን እንደዚህ ብሎ የሚሞት ሰው አለ? እንዲህ ብሎ ተናግሮ የሚሞት ሰው አለ? የለም። እውነት ነው። የለም። ስለዚህ ዛሬ እኛ የምንናገረው ነገር ሌላ ነገር ነው። እንዴ ባይኖራችን የሚመጣብን ሌላ ነገር ነው። ምን አለ አንዱ ታመመና ሊሞት በጣም ሲያቃጥረው ሰዎች መጡና ምን ሆነ የታመምከው ሲሉት ኤች አይ ቪ ተይዤ ነው አለ። ኤች አይ ቪ ተይዘህ ነው እንዴ ታመምከው? አዎ ኤች አይ ቪ ተይዤ ነው የታመምኩት። አሁን ታዲያ ምንድን ነው? ልሞት ነው እንግዲህ። ከሞት ባይቀር ኤች አይ ቪ ይዞኛል፣ ለሰው ሁሉ ንገሩልኝ ይላል። በአጋጣሚ ሳይሞት ቀረና ዳነ። ወስደው ሲያስመረምሩት ኤች አይ ቪ የለበትም። አንተ እኮ ኤች አይ ቪ የለብህም አሉት። አዎ አውቃለሁ። ታዲያ ለምንድን ነው ኤች አይ ቪ አለብኝ ብለህ የተናገርከው? እንዴ ከሞትኩ ባለቤቴ ሌላ ሰው እንዳይወስዳት ነው። እየሞተ የት እንደሚቀና ተመልከቱ። እኛ እኮ እየሞት እንደሚቀና ሰዎች መሆን የለበት። ይሄ ሰው ግን እንዲህ አይነት ያማረ ቃል ነግሮ አስተምሮ በቃ ጊዜ ይቀርሻለሁ አለ። ጊዜ ተስቦ ለገብር ከዳ ነው። አሁን ማርያን ታሰናብተዋለህ አለ። በቃ ለስሙን እኮ እንደዛ ነው ያለ። ጊዜ ተስቦ ለገብር ከ ጊዜው ከማዘዝ ከቆላል እዝመሪያ ይታደሎ ተካ አይኖች ማዳመን አይተዋል። እንደ ፈቃድህ ሆኗል። አሁን ማርያን ታሰናብተዋለህ ቆ ያለ በቃ መልካም ከሆን ማለት አሰናብተኝ ማለት እኮ አጠናቀ በስርዓት እኮ ውሰደኝ ማለት ክብር ነው አለ። ሞተ። የሚገርማችሁ ባለቤቷ በሚሞት ሰዓት እሷ ግን ጸንሳ ነበር ይላል። ጸንሳ ነበር ይላል። ስለዚህ ከሁለት ወደ አንድነት መምጣት ከባድ ነው፣ በጣም ይከብዳል። ስለዚህ ሁለት ወንዶ ሲረዳቸው የነበረ አሁን አንድ ሆነች። ከልጆቿ ጋር ደፍታ ደክማ ሁሉ ልታደርግ አንድ እሷ ነች። ስለዚህ ባባ ሲሞት ያኖረላት ገንዘብ ነበራት። ያችን እየተጠቀመች ተግደረደረች። ላለመሸነፍ ላለመውደቅ እሷን ይዛ ትታገል ጀመረ። ሁላችንም እኮ ያለችን ገንዘብ ይዘን የምንታገለው ወደን አይደለም፣ ላለመሸነፍ ነው፣ ላለመውደቅ ነው። አንዳንድ ጊዜ እኮ እከሌ ስግብግብ ነው ይባላል። እከሌ ስግብግብ ነው፣ ዛሬውን አውጥቶ በትኖ በጨረሰ ነገ ምን ሊሆን ነው? ክርስቶስን የተከተሉ ሐዋርያት እንኳን እኮ ምን ብለዋል? እምነ ረሃብ ይሄ ሚስቶ ናፍቶኛል። ከረሃብ ምን ይሻላል አለ። ጦር ይሻላል እኮ ነው ያሉት። በባዶ ሆድ መማጋት ይቻላል? ከወንዳ መታገል ይቻላል? ቀን ይሰጣል አይሰጥም? ስለዚህ ምን አሉ? እምነ ረሃብ ይሄ ሚስቶ ናት። ከረሃብ ነው ጦር ይሻላል፣ ጠቅለን ልንሞት ይሻላል። ስለዚህ ያንን ለመጠንቀቅ አባትን እየቆጠበች ትኖር ጀመረ። በዚህ ጊዜ የምትመጣ አባት ተጨነቀች። ደጋፊ የላት ወገኖቼ፣ ደጋፊ ስታጡ ጭንቅ ሲመጣባችሁ፣ መከራ ሲመጣባችሁ ወዴት ነው መጮ ያለባችሁ? ወደ
እግዚአብሔር ወደ እግዚአብሔር ነው መጮ። ሁሉ ማድረግ የሚችል አምላክ ነውና ያንን ችግር ምን ያደርገዋል? ያቀለዋል። ክብር ምስጋና ለአምላካችን ይሁን። ጭንቀቱ ሲበዛባት ኦ ሚካኤል አድነኝ አለች። አቤት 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 ንግግሯ ራሱ ደስ ሲል ኦ ሚካኤል አድነኝ ሚካኤል ሆይ አድነኝ አንተ ክቡር መልአክ ድረስልኝ አለች። ጮኸች። ዝንቱ ወደላ ይጠራ ወእግዚአብሔር ሰምዖ እኩል ያለ ይህ ምስኪን ተጣረ። እግዚአብሔር ምን አለ? ሰማው። እናንተ ለምንድን ነው የማትጣሩት? ለምንድን ነው የማትጮሁት? መጽሐፍ እኮ ይሄ ነዳይ ተጣራ እግዚአብሔር ሰማው እኮ ያለው እግዚአብሔር እንዲያለው እኮ አላለ። እናንተ መጣራት ካታራችሁ ግን ችግር ነው። ረተው እንጩህ እንጣራ፣ ወደ እሱ እንጩህ እንጣራ፣ ይሰማናል። ይህች ሴት ተጣራች፣ ጮኸች፣ ድምፅ ማሰማች ማሰማት ቅዱስ ሚካኤል ሰማት። ከሰማይ አደም መጣ ችግሯን አየላት። እግዚአብሔር ሲሰማችሁ ቤታችሁ በብርሃን ይሞላል። እግዚአብሔር ሲሰማችሁ ቤታችሁ በፍቅር ይሞላል። እግዚአብሔር ሲሰማችሁ ሁሉ ነገር አትፍሩ። ደግሞ እኛን መቼ ነው እግዚአብሔር የሚሰማ አትበሉ፣ አትጠራጠሩ። ዛሬ እኛም ብንጮህ እግዚአብሔር ይሰማናል። ቤቷ በብርሃን ተሞላ። ያ በሰላም ተገላገለች። አምቡላንስ ሳይጠራላት፣ ሆስፒታል ሳይገባ፣ አልጋ ሳይዘረጋላት ራሱ ቅዱስ ሚካኤል በተሰጠው ጸጋ እዛው ፈታት። ክብር ምስጋና ለአምላካችን ይሁን። እኛም ክፉ ቢመጣብን አምቡላንስ ሳይታዘዝልን፣ ሆስፒታል ሳንወሰድ፣ አልጋ ሳይዘረጋልን እግዚአብሔር ሊያድነን ይችላል አይችልም? መልአኩ ልኮ ሊያድነን ይችላል። ክብር ምስጋና ለሱ ይሁን። ከዚያ እግዚአብሔር እኮ ሲመጣ አንድ ብቻ መታየት ሲመጣ እንዴ! እግዚአብሔር ሲሰጥ እኮ ቆንጥሮ አይደለም ዘግኖ ነው። ይሄንን ካደረገ በኋላ ቅዱስ ሚካኤል ከፈታት በኋላ አንድ ቃል ተናገረ፣ ደስ የሚል ቃል፣ ውስጥን የሚያስደስት ቃል። ምን የሚል? ይሄ ሕፃን አድጎ ከአጠገብሽ ያለውን ባለጸጋ ይወርሰዋል አላት። ይሄ ደግሞ ከአጠገቧ ያለው ባለጸጋ ምን አይነት ሰው ይሆን? መቼም ሰው ሞልቷል በየቦታው። ይሄ ከአጠገቧ ያለው ባለጸጋ ባለሀብቶ ባለንብረት ሆኖ ሁሉ ጊዜ ምቀኝነት፣ ሁልጊዜ ጥላቻ፣ ሁልጊዜ ክፋት ላው ላይ የበቀለበት ነበር። ሰይጣን እንኳን ያልተረዳውን ከሱ የከፋ ክፋት እንሰራለን። ስለዚህ ሰውዬ ዛ ተቀምጦች እንደ ሀምስኪ ይመቀኛታል። ሚካኤል ስትዘክር ይዘምትባታል፣ ይስቅባታል፣ ይሳለቅባታል። ስንት ሰዎች አሉ ቤተ ክርስቲያን መጣችሁ ስትሳለሙ፣ ግድግዳውን ስትዳስሱ፣ በሩን ስትስሙ የሚስቅ የሚሳለቅ አለ? ያልገባው ስንት ያልገባቸው እንኳን ምንድነው እሱ እግዚአብሔር ያለው ቤተ መቅደሱን ትሰራና በቅባ ቅዱስ ታከብረዋለ፣ በዘይትም ትቀባዋለ። ያንን ካደረግ በኋላ ቤተ መቅደሱ ምን ይሆናል አለ? ቅዱስ ይሆናል አለ። ያንን የረካ የተሻሸ ሁሉ ምን ይሆናል አለ? ቅዱስ ይሆናል። ለዚህ ኮነ የምንተሻሸው መጽሐፉ ስለሚል እኮ ነው። ወደ የረካ ሁሉ ቅዱስ ይሆናል እኮ ነው። ታዲያ እነሱ መንካት ካቃታቸው እኛ ነክተን አንቀደስም እንዴ? ስለዚህ ችግር አለ እና ይህንን ወሬ ደግ ደጉን የማይሰማ ጆሮ ክፉ ክፉን ይሰማል። ይሄ ሀብታም ሰውዬ ይህንን መልአኩ የተናገረውን ቃል ሰማ፣ አደረመጠ፣ እዛው አካባቢ ነውና። ስለዚህ ምን አለ? ይሄ ልጅ የሚያጠፋበትን ነገር ያስብ ያሰላስል ጀመር። በቃ ይሄ እኮ ነው ሰይጣን መርዱን አንዴ ስረጭበት
ሁሉ ጊዜ የምናስበው ምንድነው? ክፉ ነገር ብቻ መልካም ነገር አናስብም። ስለዚህ ቀን ይፈልግ አልተመቸውም፣ ምን ቢቆርጥ አልተመቸውም። ብዙ ሰዎች ሊያጠፏቸው ይመኛሉ፣ ቀን ይቆርጡላቸዋል። ነገር ግን እግዚአብሔር ያልቆረጠው ቀን መቼም ምን አይቆረጥም። እሱ ቀን ሲቆር ምን አደርገው እግዚአብሔር ቀን ይጨምርላቸዋል። ክብር ምስጋና ለአምላካችን ይሁን። አንድ ይነሳና እንደዚህ አይነት ሰው አለ። ከጎረቤቱ እንደዚህ እንዳሁኑ ሰውዬ የተጣላ ጎረቤቱን የማይወድ ሰውዬ አለ። ከዛም በኋላ እግዚአብሔር ጋር ሄደና እግዚአብሔር ሆይ በሀብት በንብረት ይህ ሰውዬ እንድመጣው እትዛገለኝ ሀብት ስጠኝ ብሎ ቤተ ክርስቲያን ይጸልያል። ሲጸልይ እግዚአብሔር ተገለጠና ለአንተ አንድ ስሰጥ ለጠላት ስንት አድርጌ ሰጠዋለዋል? ሁለት አድርጌ ሰጠዋለዋል። አንተ አንድ ስትጠይቅ አንድ ስትሰጥ ለሱ ትዛረግለታለህ፣ ሁለት ታረግለታለህ። ስለዚህ ይህ ሰውዬ አንድ መኪና ስጠኝ ብሎ እግዚአብሔር ቢጠይቅ ጠላቱ ስንት ሊያገኝ ነው? ሁለት መኪና ሊያገኝ ነው። አንድ ቤት ስጠኝ ብሎ ቢጸልይ ያ ባለጋራ ስንት ቤት ሊያገኝ ነው? ሁለት ቤት። ስለዚህ ሞታታለሁ እንጂ አልጸልይም፣ እሱ ከሚያገኝ አልጸልይም። ቁጭ ብሎ ሲያስብ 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 ለእኔ አንድ ከሰጠ ለእሱ ሁለት ነው የሚሰጠው እያለ ሲያስብ ሲያስብ ቆየና ሰይጣን የሆነ ነገር በጆሮ ነገረው። ከዚያም በኋላ ምን አለ? ሄደ እግዚአብሔርን አንድ አይኔን አጥፋኝ ብለህ ለምነው። እግዚአብሔርን ምን ብለህ ለምነው? አንድ አይኔን አጥፋኝ ብለህ ለምነው። የባላጋራ ፍንታ የሚጠፋ የባላጋራ ፍንታ የሚጠፋ ሰይጣንን መከሩን ምክ ተመገብ ባላጋራ ጠላት። ስለዚህ ይህ ሰውዬ ሲጨረብ ሲጠብቅ እቺ ሴት ብሩ አለቀባት፣ ተቸገረች። ማይቸገር ሰው የለም፣ ሁልጊዜ የሚደላው የለም። ዛሬ የተመቸው ነገ ቀን ሊጎልበት ይችላል፣ ቀን ጎሎበትም ሊነሳ ይችላል፣ እግዚአብሔርን የሚያምን ከሆነ። ስለዚህ ገንዘብ አጣች፣ መቸገር አላየ፣ በችግሯ ገብቶ ሊጠቀምባት አሰበ። ዛሬ ብዙ የእምነት ድርጅቶች ችግራችንን እያዩ ድካማችንን እያዩ በሽታችንን እያዩ በዛ ቀዳ ላይ እየገቡ እኛ ሊጥሙን የሚታገሙ የምምድ ረሞልተዋል። ገንዘብ ላጣው ገንዘብ እየቆጠሩ የታመመውን እናስታምማለን እናሳክማለን እያሉ እያካበቡ ልጆች የደጉበትን ወስደን እናስተምርልሃለን እያሉ እየወሰዱ። ጠላት እኮ ችግራችሁን እያየ እኮ ነው የሚከታተላችሁ፣ ክፍተታችሁን እያየ እኮ ነው የሚገባባችሁ። ወገኖ የተቀየሙ። ይህቺ ሴት ግን በየዋህነት ስለቀረባት የዋ ሆና ነው። አንቺ ወይ ተቸገርሽ አይደል? አዎ። ምንም ችግር የለም ለአንቺ ሀያ ወቄት ምን ወርቅ እሰጥሻለሁ፣ ልጅሽን ወስጄ ደግሞ ያዝናንች አስተምርልሻለሁ። ደስ አላት። እንዴት ተደሰተች መሰላችሁ? እንዴት አይነት የተባረከ ሰውዬ ነው! ከጀርባው ምን እንዳለ አላወቀችም። እኛንም እኮ እንደዚህ ቢሸነግሉን ስንት አሉ። የባብ መርዛቸውን ከኋላ ደብቀው ከፊት በአማረ በለሰለሰ አንደበት የሚፈታተኑን ስንት ሰዎች አሉ። ተደሰተች። እግዚአብሔር ይባርክ። ልጄ አንተ ጋር ተምሮማ አለጸጋ ሀብታም ስለሆን ከአንተ ጋር ከተማረልኝ ይሰኝ ታበለዋለ ታጠጠዋለ። እኔም ይኸው ሀያ ወቄት ወርቅ አገኘው። ይሄ ሀያ ወቄት እኮ እንደው ችግር ነው። ይሄ ሀያ ብር፣ ይሄ ሀያ ወቄት፣ ይሄ ሀያ ምናምን በጣም ችግር ነው። ዮሴፍ የተሸጠው በሀያ ብር፣ ይህም ህፃን የተሸጠው በሀያ ወቄት። ሁልጊዜ መከራ ነው። በሀያ በሀያ አንድ ጊዜ አጼ ምኒልክ ሰዎችን ሊፈትኑ ፈለጉ። ተጣሏቸውና ሲናደዱ ሰዎችን ሊፈትን ብለው ቢቆጧቸው ፈተና ይፈትናል። እኔ አጼ ምኒልክ አሁን ብሸጥ ስንት ብር አወጣለሁ? ጥያቄው ይሄ ነው። ስንት ያወጣሉ? እኔ አጼ ምኒልክ የኢትዮጵያ ንጉሥ ብሸጥ ስንት ብር ነው የማወጣው? እንዴ መቶ ብር ብል ደግሞ ሊገሉኝ ነው እንዴ? አንድ ሺህ ብር ነው። ኧረ እሱ ሳለሰ ግን ማን ይከለክላቸዋል? ሰው ሁሉ መናገር ፈራ።
አትነግሩኝም? ንገሩ። ማነገርም ከሆነ ሁላችሁም ማስራችኋል። አንድ ተማሪ ተነሳና ቀጥ ብሎ ወደ እሳቸው ሄደ። የቤተ ክርስቲያን የቆሰለ ተማሪ አባታችን ሰዎችን አስጨንቆ ወደ መልሳሉ አላቸው። ስንት ብር አወጣለሁ ብሸጣለት? 20 ብር አወጣለሁ አላቸው። እንዴት 20 ብር ታወጣለህ ትለኛለህ? እንዴት ስለቀይ ነው አሉ። ከክርስቶስ እኩል ስለማያወጡ ነው አባታችን። ከክርስቶስ እኩል ስለማያወጡ ነው። ክርስቶስ እንትን የተሸጠው 30 ብር ሳቸው። ታዲያ ነፍ በላይ ሊሸጡ ነው እንዴ? በቃ ሳቸው ባስብ ማነስ አለባችሁ። 20 ብር እግርና እጁን አስሮ ምን ውስጥ ከተተው? ሳጥን ውስጥ። አንዳንድ ጨካኝ ይቆሰው ምንም የማይሰማ ምንም ርኅራኄ የሌለው። አንዳንድ ጊዜ እኮ ምንም ክፉ ብንሆን አንጀታችን ትንሽ ይንሰፈሰፋል፣ ያሳዝነናል። ለምን? የአዳም ፍጡሮች ነንና። እሱ ግን አላዘነም፣ ወደ ሳጥን ውስጥ ነው የከተተው። ዛሬ ብዙ የማያዝኑ የሰይጣን መልእክተኞች ጨካኞች አሉ። እጃችሁን አስረው እግራችሁን አስረው ወደ ሞሳት እንዲከቷቸው የሚፈልጉ ነገርን አይሳካላቸውም። ለምን? የእናንተ ጠባቂ እግዚአብሔር መልአኩ ከእናንተ ጋር አቁሟልና። ክብር ምስጋና ለእግዚአብሔር። አስሮ ሳጥን ውስጥ ጨመረው። ከዛ ተሸክሞ ወደ ይዞት ሄደ። በሌሊት ወደ ባህር ወደ ሐይቅ ያንን ሕፃን የእናቱን ጠረን እንኳን አሽቶ ያልጨረሰ የአስር ዓመት ሕፃን ምን በሌለበት ምን በሌለበት ባህር ላይ ጥሎት መጣ። በሌሊት ባህራኒ ብቻውን ባህር ላይ የአስር ዓመት ሕፃን በሳጥን ውስጥ ሆኖ ይወዛወዛ። ባህራኒ ብቻውን ባህር ላይ ሲጣል አብሮ ባህር ላይ የወደደ ሰው ግን ወይም መላእክን አለ። ባህራኒ ባህር ላይ ሲሆን ቃሎት ቢሆን የኛ አምላክ እኮ ከመቃሉ ብንገባ አሁን ይገባል። ከባህር ውስጥ ብንጠልቅ አሁን ይጠልቃል። ብንወድቅ አሁን ይወድቃል። ስንነሳ አሁን ይነሳ። እንዲህ አይነት ፍቅር ያለው አምላክ ነው የምናመልከው። ባህራኒ ባህር ውስጥ ሲሆን አቦት ማን ወደቀ? የእግዚአብሔር መልአክ። ዳንኤል አንበሳ መጋዣ ሲጣል አብሮ ማለታል እግዚአብሔር መልአክ። አንበሳው ሲከፍት እዛው እኮ ነው ቀጥ ያደረገው። የአንበሳዎች መንጋጋ አሁንም ተከፍቷል። ሚካኤል ከመጣ ግን መንከስ አይችልም። እግዚአብሔር ቃል ሲመጣ መንከስ አይችልም፣ አቅም የለው። ስለዚህ ባህራኒን ባህሩ ሊያሰምጠው አልቻለም። ያ የሞሳትን ሕይወቱን ሊያሳልፈው አልቻለም። ረሃብም ሊጎዳው አልቻለም። ለምን? ማናቦ ስላለ። ኧረ እባካችሁ ተናገሩ። ማን ስላለ? መልአኩ ቅዱስ ሚካኤል ስላለ ምንም ጉዳት አልደረሰበትም። ይህ መልአክ አብሯችሁ ሲሆን ብትራሙ ተርባችሁ አትቀሩም፣ ብትጠሙ ተጠምታችሁ አትቀሩም። ስለዚህ ክብር ምስጋና ለአምላካችን ይሁን። በባህር ላይ እየተንሳፈፈ ሄደ። ከአንድ በግ ጠባቂ አካባቢ ሲደርስ ያ በግ ጠባቂ በርቀት አየው። ሲያየው እኔ መርከብ ተሰብሮ ማዕበል ሰባብሮት የነጋዴ ገንዘብ ይሆናል ብሎ በጉጉት ያንዳንድ ጊዜ እኮ ይገርማል። ሁሉ ጊዜ ብር ይሆናል ብለን ነው የምንመኝ። አንድ ነገር ስለ ብር ይኖረው ይሆን ነው የምንለው። የሚያስደስተን ብሩ ብቻ ከሆነ ሌላ ነገር አያስደስተንም። አንድ እኮ ነው፣ ሌባ ነው ተነስቶ ይሄዳል። ሲሄድ መንገድ ላይ ሲደርስ መጽሐፍ ቅዱስ ያገኝና ይሰርቃል። ሰረቀና መሀሉን ከፍቶ ሲያዩ አትስረቅ ልትፈራል በሱ ክፋትን የጣሉ ብሎ መልሶ ጥሎ ሄደ። ለምን ተናገረኝ እኮ ነው። ምን አይነት መከራ! ስለዚህ
እንደዚህ አይነት ጉጉት ያስፈልጋቸዋል። ስለዚህ ይህንን ሳቅት ለማጠው ጓጓ፣ ቸኩሎም ገባ። ከገባ በኋላ ሳበው፣ ወደ ውጭ ሳበው፣ ሳበው ጎተተው። አንድም ጓጉ ስለነበረ ሰበረው ይላል። አንድም ደግሞ እንደገና ሄዶ መረብ አስጥሎ አሳ ሶክቶ በቅዱስ ሚካኤል ስም ከአሳ ወዱ ሲሰነጥቀው መክፈቻውን አገኘ፣ ቢለካውም ትክክል ሆነ ይላል። በሁለቱም ምክንያት ይሁን በማንኛውም የዚያንን ሳጥን መክፈቻ አገኘ፣ ከፈተው። ሲመለከተ የሚያምር እናቱን የሚናፍቅ ምግብ የሚለምን ሕፃን ነው ውስጥ የተቀመጠ። ቀና ብሎ ማንን ያየዋል? እሱን እሱን ያየዋል። ካደረገና እቅፍ አደረገ። ይሁላችሁ ምንም ጉዳት አልደረሰበትም ነበር። ታቀፈና ወዴት ወሰደ? ወደ ቤቱ አድርጎ በቤቱ ማኖሮ ያሳድገው ጀመር። ስሙና ያለው ከማላ ስለተገኘ ባህራኒ ያለው ባህራኒ ያለው። ስለዚህ ልጅ አድረገ። እንግዲህ ተመልከቱ፣ እግዚአብሔር ያሳድጋል፣ እግዚአብሔር ያሳድጋል፣ እግዚአብሔር ያለመልማል። በዚያ ቤት ውስጥ ባለጋ ሆነ። ባህራኔ እንዲያደርግ እሺ፣ ባህራኔ እናንተ እሺ፣ ባህራኔ መጫ የቤቱ ዋንና ሆነ። አደገ፣ ጎለመሰ። አንዳንድ ጊዜ ክፉ መንፈስ እኮ አይለቃችሁም፣ ይከታተላችኋል። ከንታት አንድ ቀን ይላል ይሄ ሰውዬ ይሄ ባለጸጋ ባህር ባለው ሰላም አገኘው ብሎ እንቅልፉን እየተኛ ነው። በቃ ተገላገልኩት ብሏል። በእሱ ቤት ሞቷል። አይ እንዴት ሆነ ይሞታል? እግዚአብሔር አደራውን ይረሳል እንዴ? ኃጢአት ስትሰሩ ይቆጣል፣ ክፋት ስትሰሩ ይቀየማል እንጂ አደራ አይመራም። ስለዚህ ባህራኒ ምንም አልሆነ። ቀጥታ ቀጥታ በዛ ቤት አደደ። የሰውዬ ደግሞ ለምንድን ሲመጣ እዛ ሰፈር ደረሰ። ደረሰና በዛ ሰፈር ተቀምጦ እዛ ቤት ውስጥ እባክህ የጭነት አህዮቼን እንዳስቀምጥ እኔም በዚህ ቤት ልረፍ ብሎ ይለምናል። ክፍያ ብትፈልግ እሰጥሃለሁ ይለዋል። ምን ችግር አለ ግባ ብሎ ሰው ያስገባዋል። ገብቶ እዛ እያለ ለአንዳንድ ጉዳይ ባህራኒ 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 እያለ ሰውየው ሲጣራ ይሰማል። እንዴ አንተ ለምንድን ነው ይህንን ልጅ ባህራኒ ባህራኒ የምትለው ሲለው፣ አረ ታሪኩ ብዙ ነው እሱ ይለዋል። ምንድን ነው እንደዚህ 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 ሆኖ ከባህር ላይ ስላገኘሁት ነው። መቼ? በዚህ ጊዜ በእንዲህ አይነት ሳቅ፣ በእንዲህ አይነት ነገር ሆኖ በእንዲህ አይነት እዛው እየሟሟ መሄድ ጀመረ። መቼ ክፉ ሁሉ ጊዜ እንደደነገጠ ነፃ ሰው ግን ሁሉ ጊዜ ደስተኛ ነው። ክፉት ይፈጠርባችሁ፣ በሰው ክፉ አትፈጽሙ። ክፉ የሚሰራ ሁሌ ድንጉጥ ነው። እንደደነገጠ እንደደነገጠ ነው የሚኖረው። ነፃ ሰው ግን ስለምንም አይጨነቅም። ስለዚህ ይህ ሰው እየደነገጠ ቁጭ ብሎ ደግሞ ምናሰብ ጀመረ። ለካ ተርፏል። አሁን ደግሞ እንዴት ላጥፋው? እንዴት እኔ አጥፍቻለሁ፣ እግዚአብሔር ይቅር በለኝ፣ ለካ ክፋ ሰርቻለሁ፣ አንተ አዳንከው በማለት ፋንታ ደግሞ ሊያጠፋው፣ አንዴ ሊያጠፋችሁ ሞክሮ ተረፋችሁ፣ ሁለተኛ ሊገላችሁ ምናስ መጣ ሞክሮ አቅቶት እንዲህ ብሎ ሁለተኛ ከመጣ አጥፉ፣ የራሱ መጥፊያ ነው። ስለዚህ እግዚአብሔር ያጠፋ ሲል ሁለቴ ሶስት ያቀሸብኛል። ስለዚህ ምን አለ? ኧረ አለ ተነሳና፣ ጉድ ሆንኩኝ ጉድ ሆንኩኝ አለ። ምን ነው? መልእክት ረስቼ መጣሁ። አሁን ምን ይሻለኛል? አለ እባክህን፣ ከባድ መልእክት ነው ረስቼ መጣሁ። እና ምንድን ነው? ልጅህን ባህራኒን ስጠኝ፣ ይህንን መልእክት ወስዶ ይንገርልኝ፣ አለበለዚያ ችግር ነው የምገባው። ይህን የመሰለ ባለጸጋ ትልቅ ሰው ነጋዴ ተቸገርኩ ሲል እንዴት እንቢላለሁ ብሎ ምን ችግር አለ ባህራኒማ ይሄድና ትልከዋለ በቃ እሺ ይሄድልኝ ይሄን ደብዳቤ አድርስልኝ ብሎ ደብዳቤ መጻፍ ጀመረ ጦማረ ሞት ይለዋል የሞት ደብዳቤ ይጽፍለት ጀመረ ለዛ ለቤቱ አዛዥ ይህ የመጣው ልጅ ባህራኒ የሚባለው እንደደረሰ እኔ ሳጠቅም ከኝ ኋላ ሳጠ ገለ ቀብረ መቃብሩን አትፋልኝ ጌታ ቤት ካቢኔ እንዴት ነው እሱ ገለች ብሎ ያደብራቤ ይጽፍና ያሽግና የራሱ ማተብ የጣቱን ያክምና ወይ በቀለበቱ በሚተዋወቁበት ምልክት ያደርግና ወዘ ይህንን
ስጥልኝ ብሎ ይሰጠዋል። ይህ የእግዚአብሔር ሰው ደግሞ የእግዚአብሔር ሰዎች ሁሉ ይባላል። ወደ ሞት የሚልኳቸው ይሮጣል፣ ወደ ግን የሚልኳቸው ይሮጣል። ይሄ ደብዳቤ ይዞ መገስገስ ጀመረ። ምን ያደር አደራ እንዳደር እየገሰገሰ ሲሄድ ከፊቱ ደግሞ ሌላ ሰው እየገሰገሰ ይመጣ ጀመረ። እንዴት ደስ ይላል! ከዚህ ወደ ሞት እየገሰገሰ ሲሄድ ከዛ ወደ ህይወት እየገሰገሰ ደግሞ የሚመጣ ሌላ አለ። ስለዚህ በንጉሥ አምሳል ይለዋል። ሚካኤል በንጉሥ አምሳል ሆኖ ከብሮ ከፊት ለፊቱ ይመጣ ነበር። ሲገሰግስ መንገድ ላይ አገኘውና አስቆመው። ወደ እየሄድክ ነው አለው። እንደዚህ ተልኬ ይሄን ላደርስ ልሰጥ እየሄድኩኝ ነው አለ። አረ የኔ መልእክተ መልእክቱን አሳየኝ፣ ደብዳቤውን አሳየኝ። አሳየኛ ከዛ በኋላ ብድግ አድርጎ አሳየው ይላል። ወመልአክ ክቡር ነፋ ውስተ ክርታስ፣ ነፋ ክርታስ ይሏል። በክርታሱ ላይ በዛ ለመረነቱ ላይ በክፋሽ ፍፋ ነበት ነው የሚለው። ያ ሲደመሰስ በቦታው ደግሞ ሌላ ነገር ተተካ። በሞት መቃብር ላይ ህይወት ይበቃል። በዚያ ደብዳቤ ላይ ምን የሚል ነገር ተገኘ? ሌላ እንደመጣ ያ ትዕዛዙ የኔ ነው ብሎ እንደመጣ ከልጄ ጋር አጋብተ ንብረቴን አውርሰ ሁሉን ነገር ለሱ ሰጠ አስተካክለ እንድጠብቀኝ እኔን እንዳጠብቅ ላሁነ አሁኑ ነው ተቀየ። የደብዳቤ ይዞ መረጥ ጀመረ። ማ ባህራን ይዞ መገስገስ ጀመረ። ይዞ መገስገስ ጀመረ። ተመልከቱ፣ እግዚአብሔር ድንቅ ነው። ወዲያው ሞትን ወደ ህይወት ይቀይራል። ሁለት አሽከሮች በአንድ ንጉሥ ቤት ይኖራል። አንዱ እጅ ያስታጥባል፣ አንዱ ምግብ ያቀርባል። አንደኛው ክፉ ነው፣ አንዱ ደግሞ የዋህ። ይሄን ብቻ ሊወደድ ሲገር የሚፈልግ አንደኛው ምን አለው? ያን ጓደኛው አንተ ንጉሱ በጣም በአንተ የተናደዱ ነው፣ እኔ ጋር ሲቀርብ አፉ ሸፍኖ ይቅረብ፣ አፉ እየሸተተ አስቸግሮኛል ብለውሃል ይለዋል። እኔም አዎ የኔ አፍሸቷቸው አዎ እሺ ምን ችግር አለ? ስቀርብ አፌንና አፍንጫን ሸፍኝ ይቀርባለሁ ብሎ አፉንና አፍንጫውን ግጥም አድርጎ ሄዶ የሚያቀርበውን ያቀርብላቸው። ዞር ይልና ንጉሶ፣ ይሄ ሰውዬ እኮ እርሶን እየተጫወተቦት ነው፣ የንጉሱ አፍ ሽታው አስቸግርኝ ብሎ ወደ እርሶ ሲመጣ ሁሌ ምን እያዘ ነው? አፍና አፍንጫውን እያዘ ነው ይላቸው። እኔ አዎ የአፍ ሸቶት አዎ ነገ ሲመጣ ያውታል። እንደተለመደው ሲሄድ አፍሸታ ብሎታል አለ። አፉንና አፍንጫው ግጥም አድርጎ ሲሄድ የተባለው ለካ እውነት ነው፣ የኔ አፍሸቶ ነው አሉ። እሳት አልምዱልኝ። ከዚህ በኋላ ምን ከሆን መጀመሪያ መልክላችሁን እንደመጣ ሳጠብቁ ምን ውስጥ ጨምሩት? እሳት ውስጥ ጨምሩት። የኔ አፍ ሸቶ ከሆነ ያንተ ደግሞ ስጋ ተቃጥሎ አገር ላይ ይሸታል። በላውን ሂድና የሆነ መልእክት የሚሰጠው አለ ታመጣለኛለህ ብሎ ላከው። ልጁ በየዋህነት ተነስቶ እየተንደረደረ ወደ ትሄድ ጀመረ። ወደ እሳቱ እንደመጣ ምናምን ተብሏል፣ ጨምሩ ተብሏል። ሲሄድ መንገድ ላይ ደረሰና እንዲህ ሲያልፍ የማርያም ቤተክርስቲያን ያያል። ወይ ተሳልም የሚሄድ ይሻለኛል ብሎ ግብት ይልና እዛ ሲሳለም ጎንበስ ብሎ ሲጸልይ እንቅልፍ ይዘውና ትንሽ እዛ ያርፋል። ያን ሁለተኛውን ሰው የምንብሎ ይልከዋል። ሰውየው ያን የመጣውን እሳት ውስጥ መጨመራቸው ቶሎ ሮጠ ይል ብሎ ደግሞ ከኋላ ይል ይልከዋል። ያ የሮጠ ሲመጣ ይሄኛው የት ነው ያለ? ማርያም ቤተክርስቲያን ተኝሶ ይሄ አልሞት ይሄዳል። አልሞት ይሄዳል። ያኛው ደግሞ ሲባል ሳት ረግዷል ወይ ንጉሱ ገደለኝ ብሎ ከኋላ ተነስቶ ይሄዳል።
ሲሄድ ያንደ በረረለጣው ባልሰጠው በሰዓቱ ተጨምሮታል። ይሄ ካላ ሲደርስ ምን አለ? ያለ የላከው ነገር አድርገን አልጨረሰናል ብለ ነገር አለ። ከዛ በኋላ እየበረረ ንጉሶ ይለዋል፣ ምንድነው ያልከንን አድርገናል ጨርሰናል ማለት ነው። አንተ እንዴት በረረ? ሞት ወደ ህይወት ይቀይራል። ስለዚህ ባህራኒ ልክ እንደደረሰ ዳሙት አሉት፣ ሰሩ፣ ምኑ፣ ጭበራው ከሞት ወደ ህይወት ትቀየሩ የሆነ ድግሱ ልዩ ሆነ። ከዚያን በኋላ አገቡት፣ እንትን ተጋቡ፣ ንብረቱን ሁሉ አወረሱት። እየተጨፈረ ባለቤቱ ሲመጣ በስንተኛው ጊዜ ቤቱ ይጨፈራል። ሰራተኛ ሁሉ ሰርቆ ሰርቋል። ንጉሶ ይደስብናል። ይተ ምንድን ነው የላክልንን ሰው እኮ ድረ ነው ኩለ ነው የዋብት ነው ውሰነዋል። ይህ ነው በቃ ብሎ ነው እዛ የቀረው። እዛው ደንግጦ ብሎ ነው ወድቆ የሞተው። ክፉ ሰው የሆነ በቃ ማማለ። ባህራኒ ግን እስከ መጨረሻ ቅዱስ ሚካኤልን እየዘከረ የቤተ ክርስቲያን ካህን ሆኖ በተግሊል አግብቶ እያገለገለ እስከ ፍጻሜው ድረስ በደስታ ኖሮ ሞታል። ክብር ምስጋና ለአምላካችን ይሁን። የእኛ ልጅ ህይወት ሁሉ ከሞት ወደ ህይወት ቅዱስ ሚካኤል ይቀይርልን። በወጠናለበት በገባለበት ይቀርልን። ለአስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየ Yeah.
ውንጃው ፈጣን ነው። የአምላክ ስም ያለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም ያለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። እጃችሁን አመስግኑ። ከፊት የቀደመ ደመና ዘርግቶ እንዳልደናገፍ ጉልበታችን ሞልቶ ዛሬ ላለሁበት ጉልበቱ ሰው ለማሎካ ሚካኤል ደገፈኝ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም ያለ ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ያሳደገ መልአክ ዛሬም ከኔ ጋር ነው። ሸክምን እንዳላይ ክንፎቹን ጠረነ። መራኝ ወደ ሕይወት መዳኔን ወደደ። የሞአብን ቋንቋ ካፍ ላይ አክፍቶ ጸጋው ቀርቃኝ በበረከት ወልቶ ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም ያለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። በዙሪያ የተክሎ የእሳት ምሰሶ ጸጋዬ መጋቤ አሳደገኝ ልጆን። የአምላክን ምስጋና ዘውትር እያስጠናኝ እሱ ነው ሚካኤል በመዝሙር ሞላኝ። ይበራል በክንፉ ምልጃው ፈጣን ነቻቸው ያሰማ ስሙ ሚካኤል ነው። ያሳደገ መልአክ ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። በእናቴ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ። የሕይወትን ሰልፎች አለፍ ከእርሱ ጋራ ተስሏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም ያለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ፊት ለፊት ተተክሎ ከታናሽ መንደር ሰማይ ነበረ ስንደረደር ይወስደኛል በእጁ እየገሰገሰ ታላቁን በረከት በውስጤ አፈሰሰ። ይበራል በክንፉ ምልጃው ፈጣን አምላክ ስም ያለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ሸክምን እንዳላይ ክንፎቹን ጠረነ። መራኝ ወደ ሕይወት መዳኔን ወደደ። የሞአብን ቋንቋ ካፍ ላይ አክፍቶ በጸጋው ቀርቃኝ በበረከት ሞልቶ ይበራል በክንፉ ምልጃው ፈጣን የአምላክ ስም ያለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። እናት አለኝ የምታብስባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት
ኪዳነ ምሕረት ኪዳነ ምሕረት አርባ መጠጊያ ናት እናት አለኝ የምታብስናት አያት ያለሽ ታስገባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አርባ መጠጊያ ናት ሕያዋን ሰጣኝ ከበለስ ፍሬ ራቁቴ Yes.